ንግድ ክደው እንዳለ የቀሩት ማሉ አሁን እንደማው ደሞ ያብታም ያሳገደ ቤትም ተብሎ ቆርቆሮም ዝም ብሎ ፈዛ ያለው አራጣ ጎጂ ነው ማለት አሁን አሁን ወንድማችን እንዳለው ግን አሁን እዚች ላይ አሁን የመጣች ነገር አለ ቁብ ተብላም ይሄ የደም ተብላ ተሰብስባ እኛ በእኛ ተበዳደረን እንደው አምስተ ነው ማስተሩ ነው ወአሶ ለድ ምን ሰጣት ግን እቺ ወኛ ላይ ዛሬ ምን ተቀመት እቺ ንጹሃ ልጅ እቺ ብድር ናት እቺ ብድር አለች እኛ አሁን ብድር ማሃበራዊ ነው ብድር እቺ አለች እንጂ አራጣኒ አራጣ ተቃሚነቱ ምንም ለኔ አይሰማኝ ለምሳሌ መቶ ብር ለሆነ ቃም ገዛ ነው ብሎ ሰጦት ከሆነ ብድር ነው አራጣ ግን ውል ሲገባ ባጠፌታ ገና ዋስ ደግሞ አሁንም ተበዳሪው ካልከፈለ ዋሱ ጭምር ባለዳ ሁኖበት አምኖ እንደሚከፍል የገባበት ነው አራጣ ስለዚህ አራጣ ማለት በጣም ርስት የሚያፈናቅል በቃ ልጁን አጎሳቁሎ ወደ በቃ ሌላ ወደ ስደት ነው የሚደርግ አሁን ሰፊ ነው እየተሰራ ያለበት አሁን ላይ ምናልባት የተወሰነ መንግስት ብድር አቆቁሞ ትንሽ የሚለው ነገር አለ እየመጣ እንጂ አሁን ላይ እና አራጣ ማለት በጣም አራጣ ማለት እኔ በጣም ያርሷደሩ ማፈናቀያ ነው ቤትም ያጧሉ እርግጥ ነው ቤታቸው አሉ ንብረታቸው አልቆ እና ብድር አሁን ሲገባ ሰው እኛ ለምሳሌ ብድሩን ስበደር አሁን ቶሎ እንደመልስ ነው እንትምለው አጋጣሚ እንኳን የገዛሁት በሬ ከሆነ ያከብት ከሞተ ምን ነው ዋስት ነው መሬት ማከራየት ነው ያለብን ላርስ የገዛሁትን መሬቴን ነው ማከራየው መሬቴን አከራየቼ የግድ እንደገና የዚያን ሰውዬ ደግሞ ደግሞም አንድ አንድ ተብሎ አይቆም ነው በቀናት እየወለደ መሄድ ብር ነው በየቀኑ በየቀኑ የሚወልድ ነው ሰብሉ ላይ የበለጠ እንት እና ስለዚህ አራጣ በጣም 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 በአርሶ አደሩ ያው እንትን ያለ የተለመደ ነው የተለመደ ደግሞ አበዳሪዎች ራሱ በጣም የተለወጡበት ነው ሀብታም ይሆናል ሀብታም እኔ እንዴት አድርጎ ሰው ሰርቶ ነግዶ አርሶ እንዴት አድርጎ ነው እንት የሚለው ለእነዚያ ሰዎች ነው በቃ የሚሰበስበው የሚገብረው የሰራውን ይሸቅላል ለእነዚህ ሰዎች ነው የሚገብረው ለአራጣ በዳሪዎች አራጣ ብድር እንግዲህ ሰው ከተበደረው ጥፍ ከፍሎ ሀብቱን ሁሉ የሚያጣበትና ለስደት የሚዳረግበት ነው እያሉን ነው አንቺ ደግሞ አራጣ ብድር ይጠቅመኛል ተበዳሪም ነኝ ጥቅሙን አቋዋለሁ እያልሽን ነው ና ሁለት ሀሳቦች ስለተነሱ እስኪ አንችን በደንብ አብራተች ነገርኝ እንዴት ነው ልጠቅምሽ የምችለው ካልተጠቀሙ ምን አደርጋለሁ የለኝማ ምን ጊዜም እኔ ከሙሉ በኩል ያው እኔ ምንም የሚሰጠኝ ማንም ስለለለኝ የግድ ነው አራጣ መበደር አለብኝ ምን አድርጌ ማደር አለብኝ ልጅ አሳዳጊ ነኝ እንዴት አደርጋለሁ ስለዚህ የጠቅማኝ ልል የቻልሁኝ እኔ በዚህ ጉዳይ ነው እንጂ ማሱማ ያሰደዳል ብዙ ነገር ያለውን ነገር ይሸጣል ያለው ሽጦ ተጠቀመ እኔ ግን መቶ ብር ባገኝ አምሳ ብር ለሱ ነው 50 ብር ለኔ 50 ብር ባገኝ ደሞ አስር ብር ብር ለሱ ብር ለሱ ያው አንቺ በላይ ትከፍል ያለሽ እከፍላለሁ ስለዚህ መኖር አለበት ብለሽ ታስብ ያለሽ እንደ ደህነቴ እንደ ደህነቴ መኖር አለበት ከለለ የአራጣ ጣባዳሪ ከለለ ምን መኖር ችላለሁ? ነው ማን ይረዳኛል አዎ ነው ጥሩ ይሄ ነው ጥያቄ ስለዚህ አሁን ሰው አራት አንድ የሚገደድበት ምክንያት ምንድን ነው ድህነቱና የሚገደድበት ምክንያት እኔ አሁን ተገደጀም የምበደርበት ምክንያት ስለለለኝ ድህነቴ ነው የሚያስበድረኝ ማለት ነው እሺ ምን አላችሁ ሌላ የብድር አማራጭ የብድር አማራጭ አሁን መጀመሪያ ኔ ልበደር ምችል ቁጣ ባይኖረኛል ቆጥቤ ምን ብዬ የተወሰነ ለውጥ ካለኝ ነው አሁን ከመንግስት መበደር ምችል እንጂ ዝም ብዬ ተነስቻሁን በመሬት ተነስቼ በድረኝ ብሎ መንግስትም ያበድረኝም ግን እኔ ስለዚህለ አርሷአደሩ በቂ የብድር አገልግሎት ስለማያገኝ ነው ማለት ነው ወደዚ ችግር የሚወስጥ የሚገባው ሆነ አብታሙ እንደኛ ተግባብቶ ማለት ነው እግዚአብሔር ፈጣሪ አምለክ የሰጠ ነው ና በነፃ ለድሀ ያላቸውን ስጡ ይላል መጽፉም የሚለው ቃል ነውና ቢያበድር ና በወቅጡ ደግሞ ደሞ ታማኝነት ኑሮን ደግሞ ብንመልስ ነው ሚሻ እንጂ አበዳሪ የሚባለው ነገር ቢቀር ግን ብድር ግን ከብድ ብድር የማህበራዊ መስተጋብር ነው መደጋገፍም ነው ሰው ችግር ይደርስበታል የደረሰበትን ችግር ደግሞ ከዘመዱ ወይ ከጎረቤቱ ተበድሮ ችግሩን ሊያስወግድ ይችላል ከዛ ውጭ ግን ያ የተበደረ ሰው ብድሩን መመለስ እያለበት እጥፍ ለምን ይመልሳል ነው ይህንማ አን ተማመንም አለመተማመን ነው ከአሄን ብር ካላ ካልመለሰች ካልመለሰ ሽውን በሁለት ሺ ብረ ብሎ ከወሰደ በዚህ ቀን መልሳለ ብሎ ከወሰደ ቀኑ አልፏልና አራጣ አራጣ በይ እንዳልባል ህጉ ደግሞ ስለሚቃወመው ያስብ ያስብና ሽውን በሁለት ሺ ብር ብሎ አስፈርሟል አደለ በሶስት እያው በአራት እያው ወር ሁለት ብር ከሶ ይቀበላል ከሶ አዎ ከሶ ለምን ነው ነው የሚደግፋቸው አራጣ በዳሪዎችን አራጣ በዳሪማ እንዴት ይላል ህዝቡ ዛሬ አብታሙ የሚያበድረው በምን ነው አራጣ አበዳሪ ከሚባል አንድ ሺህ ሁለት ሺህ ብር ብሎ የሚያበድር ሁለት ሺህ ሁን አራት ሺህ ብሎ ያበድራል ገና ሲያበድር አንቺ አንድ ሺህ ነው የምትወስጂው ሁለት ሺህ ብር ሲያበድርሽ ግን ሁን ላይ ሁለት ሺህ ብር እንዳበደረሽ አርጎ ነው አዎ በሁለት እያወሩ ሶስት እያወር ይቺ በወር በወር የምትሰጢቱ አራጣ ከቆመች ሁለት ሺሁን ብር ይከስና ሁለት ሺሁን ብር ይቀበላል ለምን ያቺ አራጣለቻ ያቺን ለማስተካከል ይላል ከዚያም በኋላ ግን በዝምድና ቢገቡ እኳ አስቦ ያቺን አራ ያራጣዋን ብር አስቦ ነስቶ የቀረችዋን ቢመልስም ይመልሳል እንጂ ጭራሽ ማይመልስም ሽውን በሁለት ሺህ ብር ብሎ ይቀበላል ህጉ ደግሞ የሚቀበለው ፊርማ አለው አባል አለው ሁለት ሺ ብር ብሎ ሁለት ሺ ብር በእጅ ይሰጥና አንድ ሺ ወንብር ትመልስለታለ ያን ጊዜ ሁለት ሺ ብር ብሎ ይከሰታል በአንድ ሺ ወንብር ህጉ ላይ በአራጣ ብድር ሳይሆን በአራጣ ብድር አይባልም ሙሉ ላይ አይባል ምክንያቱም የቸገረው ሰው እንደሆነ እያወቀ በወዱ ይዞ የአንድ ሽብር ተበድሮ ሁለት ሽብር ነው የተበደርኩት ብሎ ይፈርማ ችግሩን ለማስወገድ የግድ ይፈርማል ስለዚህ በዚያ መልኩ ነው ግን አሁን እኛ ህብረተሰቡ ቢግባባ ግን እዚህ ላይ ሁነን እኛ በእኛ ብንበዳደርና እኛም ምነታዊ ኑሮን በወሩ ብንመልስ በዚህ መልኩ ብንስማማ ነው የሚሻል እንጂ አራጣ በዳሬ ግን ቢቀር እንደኔ አው ብድር ብር ገንዘብ ብቻ አይደለም አሉ አሁን ቅድም ነገሮኛል ዘር ሁሉ ትበዳደራላችሁ አው ገበሬ ዘር እሱስ እንዴት ነው ዘር ዘር ሲጠፋበት ሀለው ላይ ሄዶ ያን ገንዘብ አመጦ ሸምቶ ይዘራል ገንዘብ ነው እንጂ እህል አይበደረው አመጦ ያን እህል ዘርቶ ይጠቀማል። እ ሚነግድ እንደሆነም ነግዶ ተጠቅሞ ገዝቶ ነስቶ አሁን እኔ ተጠቅም ያለ ብያ ነው እንደዚያ ተጠቅሞ ያው በገባው ጉል መሰረት መስጠት ግን አይበሳጩ ምሶ አንድ ሽብር ተበድረው 2300 አርገው ሲከፍሉ ወድጀ ገብቻለሁ የት ይደርሳል ይበሳጭስ እህ ተደርሳል የት ይደርሳል ወድጀ ነው እኮ ፈርሙ ያመጣው አይደል ፈርሙ ያምጥቻለሁ ተቀማለሁ ለፍቼ ደክሜ ማያታለብኝ ተቀምጨ ዝም ብል ማን ይሰጠኝ ታልሰራው ዝም ብዬ ዳሃው ሰው ኩሉ ጭብል ምሳይን እንኮታም ጥጭበላል እና ስለዚህ እኔ ይጠቅማል ነው ሙ እስኪ ምን ትሏቸዋለሁን እዚ ላይ በህልም ብድራለ በብርም ብድራለ በተለያየ ነገር እና እዚህ ላይም ራሱን ወስዶ የሚመልስ ብድ እንትን የለም ጤፍ አንድ ኩንታል ወስዶ እንደሆነ አንዱን ኩንታል ብቻ መጨረሻ ላይ አደለ የሚመልስ በትርፍ አድርጎ ነው የሚመልስለት እኔ አሁን እዚህ ላይ እኛ መቼም አንድኛ አርሶ አደሩ አሁን እንትም ያለ ነው በክረምት የተበደርነው በበጋ በህል ድራሽ ከፍል የከፈልን አይመስለንም መልሶ ክረምቱም ይመጣም አይመስለንም ስለዚህ ግን አንድ ኩንታል ሰጦን እንደሆነ አንድ ማዳበሪያ ጨምረን በጣም በችግሩ ላይ አውጣልኛል ረድተኛልና በሚል እንደዚህ አይነት ነው እንጂ ጥቅም ሳያገኝ ሀብታማ ያበድ በጣም ና በጣም አስጠያፊው ስራውን ያለ ለምሳሌ ቅድም እነሱ እንዳሉት አንድ ሺህ ብር ሲያበድር አሁን አምሳ ብር ሊሆን ይችላል እንትን ወለዱ በወር አምሳ ብር በወሩ ሲወልድ ለምሳሌ ዛሬ አሁን እኔ በዚህ ወር ላይ በግንቦት አሁንትን ብሎ እንደሆነ በሰኔ ሊመልስልኝ ነው ሚወት ሰኔም ሳይመልስ ቀር በሀምሌም ይህን ወለዱን ብሩን ሳይከፍል ቀረ እስከ አመት ድረስ ይደመር ይደመር ይደመርና ይሄ ብር ደግሞ ይቻምሳ ብር ደግሞ እንደገና ምን ትወልዳለች ትወልዳለች ተደምራ ትወልዳለች ተደምራ እየተደመረች እየተደመረች መጨረሻ ላይ አንገቱን ይታነቃል ይሄ የወለድ ወለድ የወለድ ወለድ የልጅ ልጅ የልጅ ልጅ እሺ ይሄን ይሄን ራሱ ይሄን ራሱ አስልተው ያበድራሉ ታዲያ እሱ ይሄ ይሄ በዚህ ይሄን አራጣ ብድርንና እንትን አራጣን ብለን እንትን እኔ እኔ እና በጣም አሁንም ቢሆን አማራጭ ሲያጣ ነው ሰው የሚበደረው አማራጭ ምንም የትም አይልም የትም የሚደርስበት ነገር ስለሌለ አሁንም ሊበደር ይችላል ግን አሁን ላይ ብድር መንግስት እያመቻቸ ነው እያመቻቸ ነው ቢመቻች መንግስት እያመቻቸ ያለው ተደራጅታችሁ ሰባትና አምስቱ ናችሁ ነው የምትበደሩ ይላል አሁን ወደ አራጣ ብድር መሄድ አርሶ አደሩ ምንድነው ብቻውን ቢሄድ ዋስካ መጣ ስለሚሰጠው መንግስት ግን አምስት ቤት ህጀ ለምኘ ባካችን ደረጃ አንዱ ላይ ቸግረው ይችላል አንዱ ላይ ቸግረው ይችላል ሰው ደግሞ ልክ እንደ የመልካችን ነው ምን ሊያየው ኑሮ አኑ ኖራችን ጭምር ከዚህ አንጻር አሁን አምስት ካልሞላ ሞላ በቃ የትም ነው ሄዶኒ ወደ አራጣ ነው ሄዶ አንዴት ነው ለለ ለለ ተፈልጋታለው አገንዘባ በቃ አምስት እና ከዚያ በላይ ተደራጅታችሁ እንደዚህ ሁናችሁ ካልተደራጃችሁ አላበድርም አላበድርም አለ መንግስት በዚህን ሰዓት እንዴት ነው ደግሞ ችግር የለም ዋሳምጣ እንጂ እንካውሰድ ይላል አለው ልህን ይላል አለሁ አለ አለው ችግር የለም እኔ ሳሉም እንደ ምዛክር ይላል እትም አትልፋን ያለው ይላል በዚያን ሰዓት እጄ ገባለት አሉ ጥሩ ሁኜ እሱም ጥሩ አድጓ አስቦ ያገባኛል ከዚያ በኋላ እከፍላለሁ ቢከሰኝም ፍርድ ቤት በውሌ መሰረት ነው የሚወስን ግድ ነው እንደዚህ ማራጣ ተበደርኩ ብለው ሳይሆን አይደለም 1000 ተበድረው 2000 ተበድር ያለው ብለው ስለዚህ በቀያችን አስቢ 1000 ከሆነ 1500 ወይ 1200 ብር ብዬ ያው ያራጣይቱን ግን ሳያገባት መቼም እንት አይለን ዋናውን እጥፍ ባያረግም ግን አራጣ ብድር ወንጀል ነው ወንጀልን ከመከላከል አቋያ ሲህብረት ሰው ተፋትፎ ሲንገሩ የ አራጣን ወንጀል ነው ወንጀል አዎ ወንጀል ነው ስለመ ወንጀልክ እንዳይሆንማ እንዳሉት ሁሉ አንስ ብሎት ችግርኩ ነው ችግር ያሰርቃል አይደል ይርብኮ ይሰርቃል እንኳን በሰጅ የሚያገኘውን አሉ አላየን ብሎም ያነሳል ልክ መበደር ግዴታ ነው መጨረሻ ግዜ ግን ያራጣው ይወልድ ይወልድና ይልጅ ይልጅ ደርሶ ወደ ኋላ አንቸራቶ አዳጥ እንደሚጥለጥለው ይተዋል ያንተ ድህነት ላይ ይጥለዋል እንጂ ግዴታ ነው መበደርማ እንዲወዲት ይدرس ያለውን ይቅር የሌለውን ሌሊት ተጉዞ ስርቆ ሄደላይ እንዲ ሚሰጠውን ትቶ ስለዚህ ግን መበደር ግን ትክክለኛ ነው ይቻ አራት አመት ባል ግን ቁጭ ብለ ቆይታ አንድ አራት ተበዳሪ ተበደረ እንበል እና አባቱ ተበደረ እንበል ከዛ በኋላ ሳይከፍል በሆነ ነገር ባይኖር ሰውየ ወይ ቢሞት ምንድን ነው የሚሆነ ልጅ ነ ልጁ ገሰሰሌው መሬት ውላለን በሁሉ መሬት የል መሬት ያው መሬት ነው ለአንተ አላውቅም ብሎ ቢል ያው ውላ ላይ መሬት የኔንን ይወስድና ልጅ እናሳደዋል እስኪ ያብራል ዳ ያው ልጅ እንደሚከፍለው ምንጊዜም እኛ ባህላችን መቼም የአባቱን ልጁ ውርስ ይወርሳል ተረካቢ ከሆነ መጀመሪያ ሰው ከዚህ አለም በሞት ሲል ላይ ምን እዳለ ይባላል ቤተሰብ ምን የማን ብድር አለ ያልተከፈለ ነገር ምን አለ ተብሎ በጣም ይሄ አርሶ አደሩ ራሱ በባህል በጣም እንትን ይላል የማናል ይሄ ከል ያለ አላው እንዴት ነው ብሩ ወሉን ይዘ ይቀርባል በወሉ መሰረት ያው ይከፍላል ይሄ ተገዶም ሳይሆን ራሱ እንትኑ አንኑ ወራችን ራሱ ባህሉ እንትን ይለናል ያባቱ እዳ ለዳ አየልሹን አባቱን በልቶ ይቀራ ይሄ ደሞ ከሃዲያን ካዲ የተባለ በቃ እንትን ይሰደባል በቃ አንዱ አደባባይ ለመውጣት ይቸገራል ይሄኩ አልፈረሙም ብሎ ነው ያባቱን የበላ እየተባለ ያው ያ አባቱ ምን ንብረቱን ይዞት ሞተ እንዴ ንብረት አለ በሬ አለ ላሙ አለ መሬቱ አለ ትክልቱ አለ ተብሎ በጣም በአባቶቻችን ያው እንትን ስለሚወቀስ ይከፍላል ባልበላው ራሱ ይከፍላል አሁን ወንጀል እየሆነ ነው አራጣ ብድር ለምን ዶ አርሶ አደሩ እንዴት ነው እዚህ ላይ እንትም ተሳትፎ ምን አዎ ለምን ከሚለው ላይ አሁን አዎ አራት አበዳሪዎች በጣም ሀቅም አላቸው ሀቅም አላቸው መቼም አስረጅ ፍርድ ቤት አይቀጣም ሰውን አስረጆችን ይደልሏቸዋል አራት ሚል ውል የለም አቅድም ወለድ ሚል የለም ዝም ብሎ እንዳ እንዳበደር አድርጎ ነው ውል የያዘ ስለዚህ በዚህ ይሾልክ እኒ አሁን ለምሳሌ አባ አበድሮ ከሆነ ብር አንድ ሺህ ሁለት መቶ ብር አበድሮ አበድር ያሉ ብሎ ውሏን ተጻፈ በጥፍም አድርጎ ከሆነ ማለት ነው ከዚያ በኋላ ምንድን ነው ውል አለና ፈርም ያለሁን አብርም ፈርም ያለሁና መሰክረው ምንድን ነው አንድ ሺህ ሁለት መቶ ብር ሲበደር አውቃለሁ ይህን ብዬ ነው መሰክር በዚህ ሰው የስ መሰክር በፍርድ ቤት ነጻ ይወታል እንጂ አራጣ ነው ያበደረው ብሎ አይመሰክርም ሰው አይመሰክርም ሰው ምንጭ ለምን አይመሰክርም ምን እንደሆነ በቃ አይመስ ቅድም አራጣ ሚል ውልም ይለም ስለለለ እንዴት አርጎ ውሉን አልፎ ፊርማውን አልፎ ቃሉን እንደመገልበጥ አይደለም በከዚ አንጻር ነው በቃ ወንጀል ሆኖ አሁን ዛሬ ግን ይልቅ እኔ አንድ ነገር ብለው እየተሳቀቁ ነው የሚያበድሩ እየፈሩ በጣም ፈርተው ነው ተበዳሪ በጣም እየደፈረ መጣ አበዳሪዎች እንደ ሌባ እንደውም እየተሰቀቁ መጡ እሷን ህጉም ትንሽ ከእንትን ህጉም ከመዳ ነው ህግም ከተገኘ ይቀጣል አዎ እንዲሁም አሁን አንዳንዶች እንትን ላይም ምስክር ላይም እንትን ሲሉ በእርግጥ አንዱ ብር ሁለት ብር ብሎ ነው ያበደረው ብሎ ከመሰከረ ማለት ነው ይቀጠዋል ይፈርድበታል ይፈርድበታል እኔ አራጣ ተብሎ ሲጻፍ አላየውም አላየው ግን አንድ አንዱን ሽብር ሁለት ሽ ብሎ ሲያ አይቻለው ካለ ጥሩ ነው ታዲያ ይሄ እኮነው ማደግ ያለበት ይሄ ህብረተሰቡ እውነትን ለእውነት መሞት አለበት ጓደኛው ቤተሰቡ ጎረቤቱ ሲሰደድ ሲቸገር ማየት የለበት ይሄ ለገር ለምን አይዳብርም ያው ግልጸኝነት እኮ ነው የማህበረሰብ ችግር ይመስለኛል እሱ ላይ አሁን እንዲዳብር ያልሆነ ምንድነው ሲያበድር ቤተሰቡ የሱ የሆኑት ሰዎች አባል ያረጋል ሲያበደር የሱ የሱ የሆኑ ሰዎችን አባል ያደርግና አራት አበዳሪ ለሱ ሚሉትን ማለት ነው ያደርግና መጨረሻ ላይ አዎ ውል ሲገባ እኔም ፈርሜ ሰውየውን ፈርሞ ሲበደር እናውቃለን ይላሉ ግን ይችን ሚል መጨረሻ ላይ የዚያ የአበዳሪው ቤተሰብ ወገን ስለሆነ አይመሰክርልንም እንጂ ቢመሰክርማ እኔ ስሰደድ እሱ ማየት የለበትም እሱ ሲሰደድ እኔ ማየት የለብኝ እሱ አስተሰደድ ት እንተያያለን ይሄ ነው መሆን ያለበት እስኪ እህቴ አሁን አንቺ ስንት አመት ተበድረሻል እስኪ የብድር የአራጣ የብድር ተሞክሮሽ ንገር እኔ ከ10 አመት ያላነሰ ነው ብድርን ተበድር የምኖረው አራጣ ብድር 10 አመት ኖረሻል ነው እሺ ያለው እና ግን እስካሁን ለውጥ የለኝም ምን የአራጣ ብድር ከፋይ ዝም ብዬ ትርፋማ የለኝም ሁልጊዜ ጊዜ ለሱ መክፈል ሁሉ ጊዜ ለሱ መሰቃየት ምንም ለውጥ የለውም ያራጣ በዳሪነቱ ምንም ለውጥ የለኝም ምንም አስራ አመት ስኖር ምንም ለውጥ የለኝም በቃ ታዲያ ለምን ቅድም አራዳ ብድር መኖር አለበት አልሽ ቅድም ኮ ግድ ነው መኖር ያለበትማ ለውጥለእያቆረቁዝ ከሆነ ምንም ለውጥ ካላየሽበት አንቺ አስር አመት ሙሉ ለምንድን እየሰጠሽ ትቀበያል ምን በላለሁ ምን ሰራለሁ ለውጥ ቢኖረኝም ባይኖረኝም ግደሱ ጋር እየተበደር ሆነዋ ህይወቴን እያሳደርሁ ያለሁ

መልሽ በተባልሽበት ሰአት መልሰሽ ታቂ ያለሽ እስኪ አጋጥሞሽ የሚያውቅ ወይም ይህን ካልከፈልሽ ታረግሽ ያለው የሚል ነገር አለ እስኪ ንገር ያው ንግድ ላይ ሻይ ላይ ስላለሁኝ የለት የለቷ ሪ የከፈልሁኝ እኔ አሁንም ይዘኝ የለ ቤት የለኝ ምን የለኝ ከብት የለኝ እኔ የለት የለቷ አንተል ተብሎ ያው ከሻይ እየነገዱ ምን እያሉ ስለመልስለት መሬት ቢኖረኝ ከብት ቢኖረኝ ወስዳ ይወስዳል ብዬ ቸላልና ይጠፋፋብኛል የግድ መታነቂያ መሰደዳ ይቀርም በሰው ቤት ገብቼ መክፈልም አይቀርም ነበረ ግን ዝሮ ዝሮ እኔ ያው ቢያንስ ያዋ ምንዋን ስለምል ስለማይጠፋብኝ ያችን የለት የለቷን ሱ የሱ እየሰጠው እኔ ጾምባርም ለሱ ግድ ከፍልለት አለሁ ለምሳሌ አንቺ አሁን ከብትም የለኝ መሬትም መሬትም የለኝ አሽ የወሰድሽውን ብድር አጋጣሚ መክፈል ባትችኝ መፈል ባችል ማየው ተሰርእጀ በሰው ሀገር እጀ መክፈል አለብ ሰራተኝነት ግድ ነው የለኝም ብትውስ ዋሳለኛ ዋስ እያዛል አሁን ለምሳሌ ወንድሜ ያለ ንብረት አለሁ ሚዋሰኝ እሱ ነው ዝም ብሎ የለ የሚሰጠኝ ባለብ እሱን ዋሳአለሁ እኔ ካቃጠኝ ይሄ ሰውዬ ይገደዳል ዋስትና ይሄ ይታሰራል ይሄ ሰው ከብጥ ካለው ከብቱ ቤት ካለው ቤቱ አትክልት ካለው አትክልቱ ይያዛል እኔ ባለሁበት ፈልጎ ይህ ሰውዬ የትማ አይለቀኝም እሱ ይከፍላል ከብቱን ሽጦ ይከፍላል እሱ ከዛ በኋላ እኔን ግን ፈልጎ ከየትም ብሎ ያስከፍለኛል ይህ ሰውዬ ማለት ነው ዋስ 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 ማለት ነው ስለዚህ ለዋሱ ይተርፋል መዘዙ እና ባራጣ ተበድሮ ገንዘብ እኔ የለታዊ ጊዜ እንገፋለን ብቻ እንጂ ለዋስትና ገንዘብ ባራጣ ተበደረ ለዋስና ገንዘብ ይሆን የሚሆን አስቀምጠናል አግንትና ሲሉ ምንም ሰምቻላው ግን ምንድነው የለታውን ግን ትክክል ነው ሰው ጋር አብሮ ኖር አለው ግን እንዲሁም ከነዚያውም ራሱ እናት ይየውንም የተበደረው የተበደረው ጠፍቶ ማለት ነው ቀድም ብሎታለ ወንድሜ ቤት ተመዘጋት ድረስ ተመሰደ ድረስ ደርሰዋል ከዚያ ደግሞ ያን የተበዳሪው መዘዝ ለማን ተረፈ ለዋሱ የዋሱ ቤት ባልና ምሽቱ እንግዲህ ባልና ሚስታይ ስማማ ህዶ በሻይ ቤት ተወሶ ይገኛል ከዚያም በኋላ ምን ያደርጋል ያኛው አጣ ተሰደደ ያኛው መጦ ንብረቱ ሲገደድበት ባልና ሚስቱ ተጣሉና ከባልና ሚስት ስተፍች ድረስ ለሚدرس ነገር አለ ማን ተዋሳለ ይላል ማን ተዋሳለ አላውቅም ይላል የራስየ ንብረት ክፈይና የራስየ መከፍል ነው ይላል እንግዲህ ተወሶ አለ አይደለ ጠየተዋሰው ሰውዬ ምና አለ ኛው ሲጠፋበት ያበደረው ሰውዬ በተዋሰው መሰረት ክፈለ ብሎ በህግ ይከስተዋል ህጉ ደግሞ ትክክል ነው ዋሱ ብሎ ይወስንበታል ንብረት ያለውን ያስቆጥራል ንብረት ሲያስገድድበት አይን ያለውቅምላሚኒስቱ ትል ስትል ትክክል ነው የራስን ክፈል ትካፈላለች ንብረት ተካፍላ የእሱን ራሱን ከዚያም በኋላ ባልና ምሽት ቤት አስቸጋሪ ነው ሁለት ቤት ነው የሚፈት እየተፈታ ያለ እንጂ አሁን በዋስትና ገብቶ ስለዚህ ማህበራዊ ቀውስም አለው ኢኮኖሚያዊ ብቻ ሳይሆን አዎ የማህበረሰቡ ኑሮ ማህበራዊ ኑሮ ላይ በራሱ ከፍተኛ ችግር ያፈጀርሳል ማለት ከፍተኛ ችግር አለ ነው አራጣ በዳሪዎች ላይ በጣም ችግር አለ መፍረስ አዎ ሁሉ ይጋልጣ ያጋልጣል ያጋልጣ እስኪ የአራጣ ተበዳሪና አበዳሪ ግንኙነት ምን ሊሆን ይችላል ለምሳሌ አንድ አራጣ በዳሪ አንድን ሰው እንዲደህይ ወይም ስደት ለስደት እንዲዳረግ ቢያደርገው ከዛ በኋላ ወንጀልስ የወንጀል ድርጊት ወይም ግጭት አይመጣም ይዳርጋል እሺ የሚዳርገው ንብረቱ እየተሳደደ መሆኑን ያውቃል ያ ሰው ቀድሞ አራት አበዳሪውን ለማጥፋት ይዘጋጃል አራት አበዳሪው ለምክንያቱም ለዛ ችግር ለመግደል አሁን እዚህ በእኛ ቀበሌ አይደለም እንጂ ከቀበሌ እዚህ አጎራባች ማለት ነው ቀበሌ እሺ ቀበሌ ላይ ምንድነው የተደረገው ና ብርህን ለመልስልህ ይሏል ይወስደውና ቀጥጣ ብሩን እንትን ይያለለት ይያለ ማንጀራቱን በጠሰነ ገደለው አራጣ በዳሪው አራጣ ብሬን ያራጣ ብድር ከመከፍል ብሎ ማለት ከመከፍል ብሎ አረዳሪውን ገደለው ገደለው እሺ ስለዚህ አሁን ላይ እንደውም አሁን እንኳን አራት በዳሪው ሳይሆን ዋሱና ተበዳሪውም ጭምር የሚፈላለጉት ለወንጀል ወንጀል የሚፈጠረው ምክንያቱ አንተ ባትከፍል አደለኔ የከፈልሁኝ ዋስ አድርገህ ያንተ ዋሱኛ አንተን ንዳ ከፍዬ አንተ ብሮ በፊት በዝምድና በበጎነት ዋስ የሆነውን ሰውዬ በወንጀል ይፈልገዋል ይፈልገዋል አሳዶ ከህግ አንጻር ህገ ወጥ ነው ወንጀል ነው ከእምነት አንጻርስ ከ ከእምነት አንጻር አራጣ ብድርና አራጣ ምን ይመስላል በጣም የተወገዘ ነው አንደኛ አራጣ በዳሪ እኮ መጀመሪያ እግዚአብሔር ጋር ተጣላ ቀጥሎ የሚኖረው ማህበረሰብ ጋር ተጣላ ጉዳቱ በጣም ሰፊ ነው ሰፊ ነው ሙነት የለም ምንም ምን ምን በጣም ከባድ ሸክም ነው እንዴ ሰውን ደግፎ እግዚአብሔር አምላክ እናንተ በእናንተ የምትተዋወቁት ሳትረዳዱ እኔን መቼም አታውቁኝም ነው የሚለው እግዚአብሔር ሚያውቅህን በመልክም በምን ምትተያየውን ይቅር በለህ እሱን ካላልከ እኔን ይቅር ምትለ ምንድን ነው እኔን ይቅር በላይ ምትለ ምድ እስ ይቅር በላይ ምትለ ምታውቀ ነው ነው የሚለው እና ስለዚህ እኛ በዚህ በሃይማኖት ዙሪያ ግን በጣም እኔ አራጣ ከማህበረሰብ በምድር ላይ እየኖረ የማህበራዊ ኑሮ በሰማይ በእምነቱ ደግሞ ከእምነቱ ጋር እየተጣላ ነው እየተጣላ ነው ፈጣሪው ጋር እየተጣላ ነው ይሄ አይነት አስተሳሰብ ግን ከምን የመነጨ ነው ለምሳሌ ኔ አሁን ጥሩ ነው ችግር መቼም የማያደርገው ነገር የለም ያስበድራል አንድ አራጣ አበዳሪ እንደው አንድ ሽብር አበድሮ እንደ 20% ወልዶ ወልዶለት 10% ታስ ወልዶ 200 300 ብር አስ ወልዶ ቢቀበል ምን ችግር አለው ጥፍ ለምን ይቀበላል ያ ሰው እየካጣ መተዛዘኑስ ምን እንዴት ነው ያው እሱ ላይ እኮ ነው እንግዲህ እምነቱ ጋር ጠቡ እዚህ ላይ ነው እምነቱ ጥልቁ እምነቱ ጋር ጠቡ ከዚህ ላይ ነው ሰው ወንድሙን መበድሉ ምንድን ምንድነው ጥቅሙ ወንድሙን እንትን የሚለው ግን አሁን አንዳንድ መቼ ሙሉ በሙሉ ምንላቸው ነው ሰይጣና ያስተሳስብ እንትን ያላቸው ልባቸው የሰወራቸው ልቡናቸውን የሰወራቸው ሰዎች ናቸው እንጂ አበዳሪ በሙሉ ሙሉ በሙሉ እንደዚህ ነው አይደለም እኮ አሁን የተወሰነ አንዳንዱ ሊተውም ይችላል ይተዋልም አሁን አጣው አጣው ይልና ይዳል አሁን ዋሱን ይዞ ምን ይልና አንጠርሙ ሳረቄ በባህላችን ይዝና ቤቱ ይሄዳል ዋናው አብር ይችውልህ ግን አጣሁኝ እንዲሁ ባክን ይቅርታ አደርግልኝ ሲል አሁን በዚህ እነዚያ ሽማግሎች የተወሰነ እኔን እንዴት አድርጌ ነው ይህን ካህል እኔት በደላለሁ አደለ ይህ ተዛዘናል የዛኔ ሲል ውሉን ይቀድለታል ይቀድለታል በቃ እኔ እንግዲህ እንኳን ተይን ዋናውን አይነታውን አመጣሃልኝ ይህን ደግሞ አንተ ካጣህ እግዚአብሔር በጉልበት ይመልሳል በጉልበት ለምሳሌ በጉልበት ስራው ያግዘዋል እርሻ ከሆነ እርሻ ያግዝና እንደዚህ የሚያደርጉ አሁን አሉ ይደረጋል አንዳንዱ ደግሞ ምልዣ ሲሄድ አይ ትቸልሃለሁ ይላል ሰይጣና አስተሳስብ ያደረበት ትቸልሉ በ ይቀርታልና ዋና አንብሬ ይቀበላል መዝገቡ ግን ችግር የለም ኔን አታምነኝ ምን ያለያል መዝገቡ ችግር የለም ይልና ይጠብቅ ይጠብቅና ሰውየው በሚያገኝበት ሰዓት ወይም ዋሱንት በሚልበት ሰዓት ይከሷል ይከሷል ውሏን ይዟት አላት ይሄ ልቦናውን ሰይጣን ያወረው እግዚብሔር አምላኩጋአታ አታሉ በ በዚህን ሰአት ነው ወደ ግድያ ሚሄደው ወደ በዚህን ሰዓት ነው ወደ ግድያ የሚያደርሰው እና በጣም በጣም እግዚአብሔር ጋር የተጣሉ ሰዎች ግን አቋማችን ይሄ ነው ብለው እንት ያሉት ፍርድ ቤትን ዘላለም የሚያሳድዱ ከፍርድ ቤት በር ማይለቁ ግን አሉ አሁን ደሙ እንደ ቀበላችን ነው ይሄንን እንደ ሀብት ምንጭ አረጉት የሀብት ምንጭ ዋና ሰው ፈራቸው እንደው ራስ መሬት እንደው እነሱ ያው መብል መብል ወጋቸው ፍርድ ቤት ላይ ያው ነው የተከስ እየካሰሱ ወረቀት ነው የሚፈትሽ ዶሴ ነው ሲፈትሽ የሚያደርማታው ደሃውን ያሳድዱ አው እስኪ እሱ እየሱ ሰው ሳቋም እንደ መከተላለበት የነገር እኔ ጥቅም እንዳገኘሁት እንደኔ እንደተጠቀሙት እንደሆነ የባሰው ሰው እንደዚህ ተጋዶ ሞት ቢቆይ ይሻላል ቢኖር ይሻላል ላ ቢበደር ይሻላል ይሻላልትቶ ዝም ብሎ ተቀምጦ ምን ያደረጋል መሞት አለበት ያ ሰውዬ ሀብታም ተለለኩ ሞትን አለቅ ሀፍታ ምን ያኑርልን አዎ አራት በዳሪዎች ይኑርልን ዘር ዘር አለው ሁጅ ነግጃምጥቻል ልጆችን ያሳደጉ ነፈረሶች ኑረውልኝ የአራት አበዳሪ ባይኖር የለውም የለውም ልጆችም ተሰዶ በሰው ልጅነት ይሄዳሉ እኔም እንደምንም ተወሳቀየ ነበር ምቀል ያዋለሁ እኔ ግን እንደ እኔ ጥቅም እንደ ተጠቀሙት እንደሆነ ቢኖር ነው ምለው ይኑር አዎ ይኑር አዎ እንግዲህ ይሄ አስተሳሰብ ነው ዞሮ ዞሮ ግን ዋናው ነገር ምን ያህሉን አሁን ደግሞ ከግል አልፈን እንደ ማህበረሰብ ስናስብ ደግሞ ምን ያህሉን ማህበረሰብ ይጠቅማል ምን ያህሉ ይጎዳል የሚለው ነገር ነው እና እንግዲህ የግል ግል አስተሳሰቦት ከሆነ አራጣ ተበድሮ ተጠቅመው ከሆነ እንግዲህ እርሶ ነው የሚያውቁት እንደው የተጎዳ ሰውም አያውቁም እርስዎ ራሱ የተጎዳማ አለ ከስሮም አገር ነቅሎ የሚሄዳለ እንደ ነው ነግዶም ያገኛለ ነግዶም ይከስራለ እንደ ነው እና እኔን ተጠቀሙ ነው እንጂ ብዙውንማ እየጎዳው ነው ግን ተተደህያ ዝም ብሎ ተጠቀመጠ ግን እንዴት ይሆናል እሱ አጋጣሚ እንደው ብሎሎት እንግዲህ ከፍለው ሊሆን ይችላል እንጂ ቢከስሩ ኖሮ ምን ይበቃውት ነበር እንግዲህ ምን ይውጣውት ነበር አዳላው አትቻ መታላጋጠመ መመደው ዋሱና ሲዘል ዋሱ ዋሶትን አዝዘው ሊሄዱ አንደለው ድልጥ እና ምን አሁን ተጠቅምኩ ብለው ነው የሚያስቡት አንደለው እንግዲህ እንደኔ ማጠቅመኛ ተከሰሩ ግን ይሄን ዋሱን ወለገድ ይሁጃሉ እሺ ያቺን የብድርንት ለመስራት ለመክፈል ምን ያህል ጥረት አደረጉ እንደውርሶ ላይ ጭንቀት

ድሜስጦ በእሱ ድራሽ ልጆች ነሳደፉ ሰርቸ ተጠቀሙላል እንደ ጌታ ግዙት ነው እንቅልፎትን አተው ነው ዙሮ ዙሮ ተጠቀሙ የሚሉት አሁ አጋጣሚ ሰጥ ነው እንጂ ስማ ነው እንኳን ጥቅም መቸ የሚያው ደና ነው ስንትም ነው ከምሞት መሰንበት ግድና እንደሚሞቱም ያውቁታል ባረጣብ ተቸታሩ ሞታል ያሱ ነው እኮ ሞት ማለት እንግዲህ ነፍስ ብቻ ነው ተጠቃ ምን ዋጋ አለ ሲንከረተት መቅረት ነው እሱ ነው ግን እንደዚህም አንዳንድ ጊዜ ግዜ ለሚሳካላቾ ሰዎች ቢኖሩ ነው የሰው ሀሳብ ማለት ነው አንድ አንዱ ይሆቱን ይቀራላ ሀብታም እኮ ተለለ ወጋ ያለን እህ ማህት እናመጣለን ሀብታም ይኑር ሀብታም ይኑር እህ ይኑር እንጂ ይኑር ደህተ መኖርል እሱ ነው ደህይ ነው እህ ታለው አይደለ አበድሮ ይነፍሰን ይቀር እስኪ ምን ነፍስ ቀረህ ሞት ህን እያሉ ነው ምን ነፍስ ወቀረ ዙሮ ዙሮ ሀሳቡ በራሱ ከገንዘቡ በላይ አይደለም ወይ ነገስ ተደድ ይሆን እንደው ሊሆን እንግዲህ ጌታ ረርቶት ወይ እንግዲህ እንቅልፎን አቶ ሰርተው ነው ከፈሉት ማለት ነው ጌታ ረርቶት ጌታ ረርቶት አራጣ በዳሪዎች እንዴ ሀብታቸውንስ የኑሮ ደረጃቸው ንገሩኝ እስኪ አባቱ ኦ ማን ለናገር ዲላይ ማን እስከ ስንት ተልፍ ፍርደርሶ በደንብ

አጨዳ አረሞ እንጨት በለጣ ከብት ለምን ደሞ ቀሎም የሚያስጠብቃል እንዲሆን ይሁንላል ስኮን አራጣው የሚከፈል አስካ 10 እንዲቆይለት የማሸሻል ነው ምን ለማመጣው ቀኑን ለማሳሳል የጉልበት ስር ይከፍላል አዎ አንቺ ምን አድርገሻል ንገር እኔ የጉንበት አሰርቶ ሻ ብዙ ነገር አግዛለሁ እንጂ በሴት አቅሚ ባለሁ አረሙ አለ ኩትኳቶ አለ ሻይም በነፃ ሰተሽሻሻይ ማ ሁልጊዜ ሲመጣ አይከፍልም ዋንኔ ቢራ እንዲም ቢራ ነው ይገዛለት እ ሻይ አንድ ሻይ ጉዳይነት እንዲ ይገዛለታል እን ራ ምድነ አትቀበለው ግን እኮ የተበደርሽው ሻይ ሽጠሽ ለመክፈል ነው ው ግን እሱ ሲመጣ አሁን የአራጣው ቀን ድረስ ከሆነ ገና ከወዲያ ሲመጣ አሳቀቃለው ስለዚህ አዎ ሻዋን ሰጣው አለ ያው እስቲ ነገሳል እስተናል ይብየ ተለማምጨ ያው ሰደዋለሁ አለ ደባክ አዎ ለምነው አለ እንጂ እሺ ግን ነገጣት ደሞ ዙሮ ይመጣል አሃ ግድ ነው አሁን ከተመሆነ እንደዚህ ነው መላ እዛን ጊዜ ሙሉ ከምሶ ይሄዳል አሁን ሚላል ግን ቦር የሚጠጣው የአራጣውን ያክል ይጠጣል ሁለት ጊዜ ጉዳት ነው ሰው የተጉዳች ያለችው ያራጣውን ያክል ዝም ብር ያን ብርኳ ሰብስባ በሰጠው ማለት ነው ነገ ይሰነብትልኛል እያለች እሱን ባየችው ቁጥር እየተሰቀከች አንድ ሻይ አምስት ለአንድ ቢራም ስትሰጠው ማለት ነው ያራጣውን ያክል ትከስራለች አይታወቅምሳናይገባ ኪሳራ ነው ከዚያ ስለዚህ በጣም እሱ ባይሰጠኝ እየጠጣለውሱይሰጠኝእዚጊዜው ማደር አለብኝ ታ ግን በተለይ ሴቶች ላይ እስኪ ሌላም ተጽዕኖ ይኖረዋል ብዬ ስላሰብ ሌላስ ነገር አንጧ አይሏችሁ እንዴ በሻይ ብቻ ይገላገልሻ ዝምድና ከለለው አቻው ኮን ማይተው አሃ ዝምድና ከለለ እስኪ አውሪ አቻውም ኮን የግድ ነው ባክሽን እንዴ ይላል እንጂ ደሞም ኮያችን ሰጥቻው ቢተው ወደና አሃ አይለቅምሩንማ ይኮሽ ሁሉ ብሎ ሰው ሳይ ነው ይኔ ተጠቀመ እኮ ሀገር ያወቀው በውል ያዘ ያው ነው ያ ይይ ነው እንጂ አ የጋራ ነው ግ ሚያጣየሚያመጣ ስለዚህ ስለዚህ ሴቶች ላይ እስከዚህ ድረስ እስከዚህ ድረስ ጫና ሊያመጡ ይችላል አሁን ይሄ ነገር መቀጠል አለበት ህብረተሰቡ ምን ማድረግ አለበት ከመንግስትስ ምን የሚደረግ አለበት ምክንያቱም ሰው ለእንዲ ህ አይነት ችግር የሚጋለጠው የብድር አገልግሎት በአጠገቡ ስለማያገኝ ነው ብላችሁኛልና ምን ማድረግ አለበት የት ነው ያለው ክፍተቱ ንገሩኝ እስኪ መቀረፍ ያለበት አሁን ህብረተሰቡ ተስማምተን በአራጣ የሚለውን ዘጋና ሁሉም እኛ በእኛ ክርስቲያንና እንስማማ ለአጣው እናበድር ለተቸገረውም እናግዝ ብለን እኛ በኛ ህብረተሰቡ መስማማት አለብን ነው እኛ ምን መቀረፍ ያለብን ከእኛ ነው ችግሩ ዙሮ ዙሮ ብ እህቴስ ምን አሁን አራጣ በዳሪ ክቀረ ምን በልቻ ድራለሁ የት ዳለሁ ወይ መንግስት ለብቻ ያለግልን አልሰጠኝ አምስት ሰው አስር ሰው ይዘሽ እያ ያለኝ ነው እንዴት አርገ ነው እኔ ዛሬ ጾምን ማድር ከሆነ ሩጭ ካራጣ አበዳሪ ካላመጣው እንዴት አርገ ላድር ነው ይቅርማ አይባልም ስለዚህ ምን ቢደረግ ይሻላል አንቻውን ዳይሬክት ይሄንማ ማሽሻል ያለበት መንግስት ሊሆንም ይችላል እንግዲህ እሺ ምን መሆን ያለበት አሁን ግድ ተደራጁ ምናምን ሳይል እኔ አሁን አስር ሽብር ብር ከሆነ ሆነ እንደ ደህነቴ አይቶ 5 ቢሰጠኝ እንደ ደህነት አይቶ 2000 ቢሰጠኝ ይችን በትንሹ መልሽ እያለ ቢያሸሽልልን መንግስት አራጣ በዳሪ ይቀራል ግን አሁን ዞሮ ዞሮ ነው አራጣ በዳሪ ይቀርብ እንደኔ ስንት ድሃ በአራጣ በዳሪ ነው የሚጠቀም ያለ በብዛት ማለት ነው ስለዚህ ግን እንደ ራሴ እንደ ራሴ በቃ እንደ ሌላው ሳይሆን እንደ ራሴ መንግስት ለኛ ቢያሸሽልልን በትንሽ ገንዘብ እንኳን መስሪያ መስሪያ ቢሰጠን ሊወገድልን ይችላል አራጣ በዳሪ ከዛ ውጭ ግን ሊወገድ አይችልም ለወደፊት ይናራጣ ብድር ማቆም ይቻለው በእርግጥ ከህብረተሰቡ አንደኛ መጨረሻ ላይ መጣላት ላይ ቀረው ተበዳሪ ዋስም መጨረሻ ላይ መጣላት ላይ ቀራቸው አሁን ላይ ተስማምተው እንትን ይላሉ ስለዚህ ተበዳሪም በጣም ተበድሏል ተሰዷል እያለ ነው ችግሩን ያወራ ግን አሁን መጨረሻ ደግሞ እግዚአብሔር ማይፈቅደውን ስራ ሊሰራ ነው መጨረሻ ላይ የሚመልሰውን ብድር ሲያጣ አበዳሪውን ጭምር ሊገድል ነው ደግሞ እግዚአብሔር አይወደውም ከባድ ኃጢያት ነው እስከዚህ ድረስ ከመድረስ ይልቅ መጀመሪያ ለማድረግ ያለበት አሁን ለሚበደራትን ብር ብቻ በሁለ እንድትጻፍ ማድረግ ያለበት ተበዳሪ ዋስ ታዛቢ ይህንን አራት አበዳሪ አንድ ሰው ነው ታዛቢ ሶስት አለ ዋስ አንድ አራት ሆኑ ተበዳሪ አምስት ሰዎች አንዱን ሰው እንዴት ማሳመን ያጣሉ ይሄ እግዚአብሔር ማይወደው ነገር ነው እንዴ እግዚአብሔር ማይወደው ነገር ለምንድን ነው ምን ነው ንስ ነገ ከእግዚአብሔር ዘንድ ለጠየቅና አለ በተቀር እኔ ሰሚ ካጣኩ ታዛቢ ካጣ አይበድን በቃ በጥቅሉ ያለ ታዛቢ ስለዚህ በዚህ አግባብ በቃ ማቆም ይቻላል አንድ ሁለት እንደገን ደግሞ የተበደሩ እንደማ ነው ትክክለኛውን አዎ አንዱን ሺ 500 ወር አንድ ሺ ብር ብር ብለ ስታስ ስታስፈርም አይቻለው መመስከራለ መመስከራለ በዚህ ይቀራል በዚህ አንልክ ደግሞ ብድርን እን እንደ ራሱ ገንዘብ አድርጎ የሚቆጥር ሰው ማይመልስ በወቅጡ ማይመልሰውን ሰው የመንግት ተደራጅተውእንደ ሀፍቱ አርጎ የሚቆጥር ሰው ስላለ አምስት ሁነው ከተደራጁ አብረው ይመካከራሉ ተመካክረው አንተ ካልመለስ እኔ ስለምትጠየቀው ተብለው ይመካከራሉ በቀኗ እንዲመልሱ ነው መንግስት ሁን የሚለው እሱን አሁን ለቀጻይማስፋቱን ለምሳ ሰባት ሚል ከሆነ ቡድኑ መቀነስ ሶስት እና ሁለት እንዲሆን መቀነስ እነዚህ ሶስት ሰዎች ለመደራጀት ትክክል ነው እዚህ ላይ ቢደረግልን አንድ የብድር አቅርቦቱን በደንብ ቢያቀርበው በስፋት ቢያቀርበው ጥሩ ነው አብቁተ እንዴት ነው ሚሳ የሚያበድራችሁ ሰው ተደራጅታችሁ ነው ነው የሚለው ው ስለዚህ አብቁተ በራሱ ለእንደዚህ ለግልባቸው ሰዎች አይደርስም ማለት ነው መሬት ያለው ሰው ነው የሚበድ መሬት ያለው መሬት ላይ ሌላ ያበድር ደብተር ተይዞ ነው ተመልካቾቻችን የዛሬው የአርሶ አደሮች ፕሮግራማችን ይህንን ይመስል ነበረ ሳምንት በሌላ ፕሮግራም እንገናኛለን እስከ ሳምንት ጤና ይስጥልን